በቃ ምንም እንትን የሚል ነገር አለ። አንዳንዴ ወጣት ነው ይሄ የመደንፋት ባህሪ ምናምን ነገር አለበት። ይሄ ደግሞ በቃ የአንዳንድ ሰው ባህሪ እንደዚህ ነው። የአንዳንድ ሰው ባህሪ እንደዚህ ነው። በቃ ገባችኋል? የአንዳንድ ሰው ባህሪ እንደዚህ ነው። ገባችሁ? ስለዚህ ይቅርታ አድርጉለት እባካችሁ ጋይስ፣ ከቻላችሁ ይቅርታ እንዲደረግለት፣ ሰዎች ይቅርታ እንዲያደርጉለት፣ አየር መንገድ ይቅርታ እንዲያደርግለት መጠየቅ ነው ያለብን እንጂ እሱ ላይ ሙድ መያዝ ሜም እየሰሩ እንትን ማለት ምናምን በቃ አጥፍቷል። በቃ አጥፍቷል ጋይስ፣ እግዚአብሔርን ነው የምላችሁ፣ አጥፍቷል በቃ። ይሄው እኔ ልንገራችሁ፣ እኔ ጓደኛዬ ነው ወንድሜ ነው ለኔ፣ ልንገራችሁ አጥፍቷል። አዎ አጥፍቷል። በቃ እማይነካ ነው የነካው፣ እማይባል ነገር ነው ያለው። በቃ በጣም የማይባል ነገር ነው ያለው፣ የማይነካ ነው የነካው ምናምን ነገር። ግን ይቅርታ አድርጉለት፣ ይሄ ልጅ ዛሬ ነው ያጠፋው፣ ዛሬ ነው ያጠፋው። ሰው አንድ ያጥፍቶ እኮ ሁሉም እኮ በድንጋይ ሞገር እኮ የለበትም። እግዚአብሔርን ጋይስ፣ ሁሉም ሰው እኮ ነው ድንጋይ እየወረወረበት ያለው። ወይ ሰዓት አለንን ያሉት ሰዎች በሙሉ ድንጋይ እየወረወሩበት እግዚአብሔር። እኔም እኔ እንደ ራሴ እኔም ይቅርታ ለእሱም ይቅርታ አድርጉለት ፕሊዝ፣ ፕሊዝ ጋይስ። ናው ላይ የምትናገረው ነገር ካለ ነገር ናው። እንዴት ነህ መንሱር? እንዴት ነው? ሰላም ነው አለ። ትላንትና ናሆሜ ለአንተም ኖርማሊ ሜሴጅ አድርጌልህ ነበር። በሰዓቱ 10,000ና 12,000 ሰው በነበረ ሰዓት እሱ ጋም ገስት ላይ ገብቼ ፕሌይስ ተው እያልኩት ነበር። እኔ ጆንን ያንተን ያክል ባላቀው በደንብ አውቀዋለሁ። ምንም አይነት የፖለቲካ ዓላማ ያለው ሰው አይደለም። ምንም አይነት በእንደዚህ አይነት ችግር መፍጠር የሚያስብ ሰው አይደለም። ግን የተጫወተበት ነገር ምንድን ነው? የሶሻል ሚዲያን አጠቃቀም አለማወቅ ነው። እንደገና ደግሞ እውቀት አለመኖር ነው እንጂ በዛ ደረጃ ተጠያቂ ያደርገኛል የሚለውን ነገር በደንብ አላየውም፣ አላወቀም። በቃ መቶ በመቶ አላወቀም። እኔ ሜሴጅም አድርጌለት አስራ ምናምን ሰው እያለ ስክሪንሹት ግን አለኝ። ይሄ ነገር ተው ያስቀጣሃል እያልኩት ነበረ። እንደገና ላይቭ ላይም ለብዙ ሰው ፕሊስ ሂዱ ከልክሉት እያልኩ ነበረ። ለምን መሰለ ናሆም? ይሄ ሶሻል ሚዲያ ታናቀው ነው ይዞን ወደ ሌላ ባህር ውስጥ የሚከተል። ትላንትና እንደዛ የሚመለከትህ ሰው 30,000 ሰው የሚያየው የሚያደርገው ድርጊት ጥሩ ነው እያለው እንዳይመስልህ። የአንዱን ሰው ችግር ውስጥ መግባት፣ የአንድን ተቋም ስም እንዲጠፋ ማስደረግ የሚፈልግ እንደገና ደግሞ አንድ ሰው ቢጎዳ ምንም እኮ ማንም ምንም አይሆንም። ናሆም እናንተ ምናልባት ጓደኞቹ፣ ከዛ በተረፈ እናት አባቱ፣ ከዛ ወንድሞቹ ቤተሰቦቹ ናቸው ሊጎዱ የሚችሉት። ከዛ ውጭ 2 ምናምን ሚሊዮን ፎሎ ከሚያደርግህ ሰው 10 ሰው ጣቢያ ሄደው አይጠይቀውም ይሄ ልጅ። እርግጠኛ ሁኜ ነው የምነግርህ። በጣም እናንተ ቅርብ የሆናችሁ ናችሁ ሊያማችሁ የሚችለው። በየጊዜውም አንድ ነገር እንኳ ቢፈጠር ተደጋግሞ ጥያቄ ማንሳት የምችሉት እናንተ ናችሁ። ቤተሰብ ነው ሊሆን የሚችለው እና የቅርብ ጓደኛው። ከዛ ውጪ መቶ ሰው ጣቢያ ሄዶ ሊጠይቅለት አይችልም። ግን ቲክቶክ ላይ ስትሆን ሶሻል ሚዲያ ላይ ተቀምጦ ሰው 2,000፣5,000፣10,000 ሰው ሲያይ ይሄ ሁሉ ሰው የሆነ መፍትሄ የሚያመጣልህ ይመስልሃል። ያው መንግስት ነው፣ እንደ መንግስት ህግ የማስከበር ስራ መስራት አለበት። በሰዓቱ ትልቁ ጥፋት እንደዚህ አይነት ነገር
ላይቭ ላይ መሆን አልነበረበትም። ኢትዮጵያን ኤርላይንስ ሁላችንም እናውቃለን፣ የፖለቲካ ቤት አይደለም። ኢትዮጵያ ኤርላይንስ የሁላችንም ነው፣ የኢትዮጵያ ሁሉም ኢትዮጵያዊ ቤት ነው። ስፔሻሊ ሚሊተሪ የለበሰን ሰው የመንግስት ህግ እያስከበረ ልብሱ ለብሶ የሚታየውን ሰው በቪዲዮ ማሳየት በጣም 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 ጥፋት ነው። ገብቶሃል? አንተ ከቅድም ጀምሮ እየሰማሁ ነበር። በቃ ትክክል ነው ያልከው። በተቻለ መጠን ነገሮቹ ወደ ሌላ ነገር እንዳይሄዱ መንግስትም ደግሞ በእርግጠኝነት ምንም አይነት የፖለቲካ ጉዳይ ያለበት ልጅ አይደለም ልጁ። ነገር ግን በልጅነት በወጣትነት አይምሮ ላይ ይሄ ሆይ ሆይ የሚል የሶሻል ሚዲያ የቲክቶክ ኮሜንት ያሳብድሃል አንዳንዴ። እና እንደዚህ አይነት ነገሮች በሱ ባይሆን ማለት እሱ መማሪያ ባይሆን ለሁላችንም በእርግጠኝነት 100,000 ፎሎወርስ ያለው ሰው ሚሊየን ፎሎወርስ ያለውም ሰው ትልቅ ትምህርት ከዚህ እንደሚያገኝ እርግጠኛ ነኝ። ለምን ነግበነ ነው ነገም። ገብተዋል? በስሜት ተነሳስተን የምናደርገው ነገር ዋጋ ያስከፍልናል። አሁን ጆን ዳንኤል እኮ 2 ሚሊዮን ብር ከፍሎ ፕራይቬት ጀት ተከራይቶ መሄድ ይችላል። በጣም ማክሲመም ነው የምነግረው እኮ ነገሩን ነው እየነገርኩ ያለሁት። ገባህ? ይሄ በዚህ ደረጃ እንኳ አቅም ያለው ልጅ ነው። ምንም ማለት አይደለም። ይሄ ግን አለማወቅ ነው፣ ወጣትነት ነው፣ ልጅነት ነው። እዛ ኮመንት የሚያደርጉለት እሱ ላይቭ ሲገባ ጊፍት የሚያወርዱለት ሰዎች ናቸው። ትክክል እያደረገ መሆኑን በሜሴጅ በተግባር በአካል ገብቶ እየተናገሩ እነሱ ናቸው ያሳሳቱት ልጁ እንጂ እኔ በእርግጠኝነት መመስከር እችላለሁ። አንድም ቀን ፖለቲካ አይደለም ፖለቲካ እውቀት ኖሮት ፖለቲካ ወዴት እንደሚሄድ እንኳ አያውቅም ልጁ። ምንም ጥያቄ የለውም። ግን በቃ እንደ ማንኛውም ሰው ለሊቱ ይጫወታል፣ ገንዘብ ሜክ ያደርጋል። ዛሴት እና አሁን ማወቅ ያለብን እዚህ ሶሻል ሚዲያ ላይ መንግስት ሊወነጅለን ቢፈልግ ሊያስጠይቀን ቢፈልግ በየቀኑ የምናደርገው ነገር እያንዳንዱን ለቅሞ አንዱን ከውስጡ መዞ ጥፋተኛ ሊያደርገን ይችላል። አንድም ቀን ግን የተፈጠረ አንድም ነገር የለም። ታውቃላችሁ፣ ግን ይሄ እኔ ፈጣሪ ምስክሬ ነው። ባስ ምናምን ነው ይብን የመሰለኝ እንጂ አውሮፕላን ራሱ አልመሰለኝም። ከዛ ትኩረት አድርጌ ሳይ ነው ከበላይ ጋር እያወራው ነበረ። ትኩረት አድርጌ ሳይ ነው ይሄንን ነገር ሜሴጅ ባደርግለት በሌላ ስልክ እንደገና ለአንተም ፕሊስ ኮል ሜ ብዬ ላኩልህ። እኔ ቢያስገባኝ ሰድቤው ላስወጣው ነበር። ገብቶሃል? ተቆጥቼው ላስወጣው ነበር። ላይሰማኝ ይችላል፣ ግን ቢያንስ ስሜቱን የሚጎዳ ንግግር እንኳ ብናገር ቢያንስ ደንግጦ ይወጣል ብዬ አሰብኩ እና ብልክም ሊሰማኝ አልቻለም። በቃ ተፈጠረ፣ ትላንት አልፈዋል። እሱ የልጅነት ጉዳይ ነው ይሄን ያመጣው። የተቻለን መጠን አሁንም ቢሆን መሆን የሚገባውን ጥፋት ሰው ያጠፋል፣ በይቅርታ በምን አይነት መልኩ መሆን ይሆናል የሚለውን ነገር እንግዲህ በሂደት ማየት ነው። ግን ከእንደዚህ አይነት ነገሮች ፈጣሪ ይጠብቀን፣ ስሜታዊ አንሁን። ጆን ዳንኤል መማሪያ መሆን አልነበረበትም። አሁንም ደጋግሜ የምናገረው ወንድም እህቶቼ፣ ሶሻል ሚዲያ እያንዳንዱ ሶሻል ሚዲያችንን መንግስት ያውቃል፣ ማወቅ አለብን። በቃ የምናወራው ነገር ከ8,000 ከ9,000 ሰው ጋር ነው አሁን እያወራው ያለሁት ከየሆን ከናሆም ወይ ደግሞ ከናውል ጋር አይደለም። 9,000 ሰው ነው እዚህ ውስጥ ያለው። ስለዚህ ከአንደበት የሚወጣው ነገር ሰዎችን ችግር ሊፈጥር የሚችል ከሆነ ወንጀል ነው። ነገሮችን ወደ ሌላ ነገር የሚመነዝር ከሆነ ወንጀል ነው እና እንጠንቀቅበት። ለጆን ዳንኤል ደግሞ ምንድነው ማድረግ ያለብን የሚለውን ነገር ሁላችንም ተሰብስበን ባለው ሁኔታ መንግስት ይቅርታ የሚያደርግበትን ነገር አሁን ተቋሙ ወደ ክስ ከወሰደ ናሆሜ ትንሽ ይከብዳል። እኔ አሁን በጣም ፈጣሪ ምስክሬ ነው እያሳሰበኝ የነበረው እሱ ነው። ኢትዮጵያ ኤርላይንስ ወደ ክስ ከሄደ ትንሽ አስቸጋሪ ነው የሚሆነው። እሱን ደግሞ ምንድን ነው መሆን ያለበት የሚለውን እንግዲህ ሁላችንም በይቅርታ መውጣት የምችልበትን ልጅነት እንደሆነ እንዲረዱት። ይሄ ወጣትነት አለ አይደለ? በቃ ቲክቶክ ኮሜንቱ ይሄ ሰው ገብቶ እንትን ሲል ምናምን ያ ሁሉ ተከትሎ ከአንተ ጋር የሚመጣ የመምሰል ነገር ነው እና ለሁላችንም እዛ ጋር ገባ 30,000 ሰው ምናምን ነገር ገብቶ ምናምን ነገር የተለያዩ ጊፍተሮች ሞዴሬተሮች ምናምን ነገር እየገቡ ብዙ ነገር ሲሉት ነበር። እኔ እንኳን እያየው ነበር እያንዳንዱን ነገር ማለት ነው።
እና በጣም ብዙ ነገር ያሉት ሰዎች አሁን አጠገቡ የሉ። ማንም ሰው ጭራሽ ዞረው እሱን እየሰደቡት ነው ያሉት። ወጣት ነው ይህ ልጅ፣ አጥፍቷል። በቃ እኔም የምመሰክረው ነው። እኔ ጓደኛው ነኝ፣ ወንድሜ ነው። እኔ የምሬ ነው የምናገራችሁ። አጥፍቷል በቃ መቶ መቶ የምነግራችሁ ነገር ማለት ነው። ቀይስ አጥፍቷል በቃ ይህ ሀቅ ነው። ማንም ሰው የሚክደው ነገር አለ። አጥፍቷል። አንደኛ አምነን መቀበል አለብን ማጥፋቱን። በቃ አጥፍቷል። ግን ከዚህ በፊት ይህ ልጅ ምንም ያደረገው ነገር የለም። ምንም አይነት የፖለቲካ ንግግር የለውም። የሆነ የተላከ ሰው ምናምን አይደለም። እንደምታዩት ሁሉን ነገር ሚዲያ ላይ እንደምታዩት ነው። እንደውም የጁን ዳንኤል ላይፍ ምንም ከሚዲያ ራሱ የሚደበቅ ነገር በቃ ሁሉ ነገር ሚዲያ ላይ ያለ ነገር ነው። ገብታችኋላ? ሰው ያ ነገር ስለሆነ ልጁም ሲጀመር ይሄ ክፋትም የለበትም። በቃ አንዳንዴ ባለማወቅ ጭብጨባ ሰው ይገላል። ጋይስ በጭብጨባ ይሄ ጭብጨባ በጣም ሰው ይገላል። ሰዎች አይዟችሁ፣ አለውላችሁ፣ እኔ እንደዚህ ችግር የለም እኔ አለውል ምናምን ሲል በጣም የሚገል ነገር ይገላል። ሰው ጭብጨባ ሰው ይገላል። 30,000 ሰው ቁጭ ብሎ ሲያጨበጭብ ነበረ። አንዱም ግን አልደረሰለትም። አንዱም አልደረሰለትም። ገባችሁ አይደል ጋይስ? ስለዚህ ይሄ ልጅ አጠፋ። ስሜት የሆኑ ምናምን ነገር በጣም አግረሲቭ ሆኖ ምናምን ነገር አዎ አረገ። ግን ደግሞ ከነበረው ነገር አንጻር፣ ካረገው ነገር አንጻር፣ እስከዛሬ ካረጋቸው ነገሮች አንጻር ምናምን ደግሞ እኔ አሁን ራሴን ወክዬ ነው የምናገረው እንደ አንድ ግለሰብ አየር መንገድ ይቅርታ ቢያደርግለት የእሱ ወዳጅ የሆናችሁ ሰዎችም ካላችሁ እዚህ ውስጥ ምናልባት ይህንንም ሪከርድ የምታደርጉ ካላችሁ በቃ ይቅርታ ቢያደርጉለት። እናንተም ደግሞ በቃ እዚህ ያለ አላቅም፣ ማን እንደሚያይ ማን ምን እንደሆነ እኔ አላቅም እዚህ ቤት ውስጥ። ግን ፕሊዝ ከቻላችሁ እንደዚህ ብናደርግ አሪፍ ነው ጋይስ። ሁሉም ሰው ቢያወራ በቃ ይቅርታ እንዲደረግለት ቢያደርግ ምናምን አሪፍ ነው። ግን በማጥፋት ደረጃ አጥፍቷል። በቃ በጣም አጥፍቷል። በጣም ጋይስ ያንን ነው እኔ ሌላ አንደኛ ማለት ለማለት የገባሁት ዛሬ ይሄንን። አዎ ምንድን ነው መሰለህ ናሆም፣ ኢትዮጵያ ውስጥ ባለው ሁኔታ ያው ከዚህ በፊት ታውቃለህ፣ በጣም ታዋቂ በጣም ብዙ ሕዝብ የሚያውቀው ቴዲ አፍሮ ታስሯል። ጀዋር መሐመድ ፖለቲከኛው ታስሯል። ሕግ ማለት ሕግ ነው። ማንም ከሕግ ማምለጥ አይችልም። በተለይ የሶሻል ሚዲያ አሁን ሶሻል ሚዲያ እያመጣው ያለው ነገር ከባድ ችግር ነው እየፈጠረ ያለው። ሶሻል ሚዲያችንን ከፍተን ሰው ሲያየን ከዚህ 9100 ውስጥ ማወቅ ያለብን ህግ አስከባሪዎች አሉ፣ እናት አባቶች አሉ፣ ልጆች አሉ፣ ብዙ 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 አገር ብዙ ስራ የሚሰሩ ሰዎች አሉ እዚህ ቦታ ለሚያዳምጡ። ስለዚህ የምንናገረው ነገር የምናወራው ነገር ወደ ህግ ከሄደ በየዕለቱ የምናወራት ነገር ወደ ህግ ከሄደች ትረስት ሚናሁም እዚህ ሶሻል ሚዲያ ላይ የሚቀር ማንም ሰው የለም። ግን እዛ ደረጃ የተደረሰ ነገር ስለሌለ ይመስለኛል ፈጣሪም እንግዲህ አግዞን መንግስትም እያንዳንዱን ነገር ስለማይከታተል እንጂ ሁላችንም ጥፋተኛ ነን እዚህ ቦታ ስንቀመጥ። ጆን ዳንኤል ግን እኔ እንደ መንሱር መመስከር የምችለው ሶሻል ሚዲያ ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላቅም። ትላንትና የተፈጠረበት ጉዳይ የኮሜንት ጋጋታ፣ የወጣትነት የልጅነት ይሄ አለ አይደለ፣ በቃ ሶሻል ሚዲያው እንትን የሚያደርግለት አይነት ነገር። ያ 30,000 እና 20,000 ሰው እኔ 12,000 ሰው እያለ ነው ኮሜንት ማድረግ የጀመርኩት። ኢቨን ሞዲያተሮቹ የኔን ኮሜንት አላነቡ አላዩትም። እሱም ራሱ ማንበብ አልፈለገም በሰዓቱ።
ሲጀመር እንደዚህ አይነት ነገር ደግሞ ሲፈጠር ኢትዮጵያ ውስጥ ሆነ ነገሮች ሲፈጠሩ ችግር ከተፈጠሩ እዚህ ያለን ሰው ነው እንጂ መጥራትም የነበረበት። ይሄን አሁን አለማወቁን የሚያሳየው ይሄ ነው። ቲክቶክ ነው ያደረገው ጉዳዩ። ቲክቶክ ላይ የሚቀር ነው የመሰለው። ገብተዋል። እዚሁ ቲክቶክ ላይ ጉዳዩ ቀርቶ እዚሁ ጋር ነገሮቹ የሚብኳኩ ነው የመሰለው። አይደለም። ይሄ አንደበት፣ ይሄ ንግግር ተቀድቶ ተጠያቂ የሚያደርግበት ነገር ይፈጠራል። በዚህ ዘመን ያስጠይቃልም ደግሞ ብዙ ነገራችን። ስለዚህ አንተም እንዳልከው አሁን እንግዲህ ቅዳሜና እሁድ ነው። በነገራችን ላይ ምንም አይነት ነገር ሊኖር አይችልም። የመንግስት ጥበቃ ላይ ነው የሚሆነው። ከለላ አግኝቶ ነው ያለው። ፈጣሪም ለበጎ ነው ይህን ነገር የፈጠረው በሰዓቱ። አሁን ይሄ ሁሉ ሰው እያለ ያ ሁሉ ሰው እንትን ብሎ መንግስትን በቃ ይሄ ከስተመር ማስደሰት አለብን ብሎ ሂዱ ቢልና አውሮፕላኑ ቢሄድ ከዚህ የበለጠ አደጋም ህይወት ማጣትም ይፈጠር ነበር። ገብተዋል። ፈጣሪ ለበጎ ነው ይሄንንም ያመጣው ብለን አስበን በዛ አይነት ሁኔታ ነው ራሳችንን እንትን ማድረግ ያለብንና ይሄ ነገር ሰው ላይ ይፈጠራል። ወንድም እህቶቼ፣ የምታዳምጡን ሶሻል ሚዲያ ያላችሁ ሰዎች አደለም ሚሊየን ፎሎወርስ ኑሮ 100,000 ፎሎወርስ ኑሮ ሰውን አትራክት የሚያደርግ ነገር ስትናገር ስታሳይ በላይቭ ላይ 30-40,000 ሰው ሊገባ ይችላል። በ100,000 ፎሎወርስ፣ በ20-30,000 ፎሎወርስ የግድ ሚሊየን ፎሎ አያስፈልግህም። እንደዚህ አይነት ነገር ስታደርግ ብዙ ቪው ለማግኘት። ስለዚህ ይሄ እጅግ በጣም ጥንቃቄ ያስፈልገናል። መፍትሄ ሊሆን የሚችለው ሰዓቱን ጠብቆ ኢትዮጵያ ኤርላይንስን ይቅርታ መጠየቅ ብቻ ነው።